እንደ ስማችን እይታችን ሰፊ ነው። ታዲያ በዚህ እይታችን ባጭር ጊዜ ውስጥ 100,000 ቤተሰብ ማፍራት ይችላል። እንግዲህ መጥቶልናል ማለት ነው። Presenter to EyitaTV for passing 100,000 subscribers. እናመሰግናለን። ታዲያ ይህንን ደስታችንን እናንተም ቤተሰቦቻችንን ይዘን ከስቱዲያችን ወጣ ብለን ዛሬ የምንገኘው በጦር ኃይሎች አማኑኤል አካባቢ እንገኛለን። እንግዲህ በዛሬ ቆይታችንም የሚሆነው አንዲት ጀግናና ያልተዘመረላት እናት ምን ያህል እናቶች አሉ አሁን በዚህ ማህበር ውስጥ? በዚህ ማህበር ውስጥ ወደ 200 እኛን ራሱ እሷ ታበቃናለች አብቅታኛለች ጀግና አርጋኛለች ፍቅር ያዘኝ በቃ መርዳት እንዳለብኝ ምንም ነገር ኖሮኝ አይደለም እሷ በመኖራ ከዚያብር በታች ዛሬ እንጀራ ቆርሼ ልበላች ይያለው እኔ ልጆች አሉ አይምሮ በሽተኞች አሉ አካል ጉዳተኞች አሉ እዚህ ማህበር ላይ ማለት ነው እሷ ባትኖር ኖሮ ለራሴም ማለት ለልጄም ማለት ፍቅር በቃ ይታገሳል ፍቅር ይችላል እንጀራ ጋግራ ነው ማብራት እንኳን የሚከፍልላታታ እንጀራ ጋግራ ነው ባውሉ ሰዓት እንደዚህ ልጆች ምንታየው ፍቅር መስዋዕትነት ነው እኔ ፍቅር የሚባለው ነገር ልጆቼ ነው አዳቻቸዋለሁ አፈቅራቸዋለሁ ግን ለሌላ ለከመፍቀርና መሰጠት ትችያለሽ ታዲያ ባልተመቸው ሁኔታ ውስጥ ከልጆቻቸው ጉሮሮ ላይ በመንጠቅ ዛሬ ላይ ከ150 በላይ ላሉ እናቶች ረፍት ሰጣዋል ስለዚህ የዚህ ደስታ ተካፋይ እንድትሆኑ እናንተን እየጋበዝን ከነሱ ጋር የሚኖረን ቆይታ እንድትከታተሉ ለአክብሮት ግብዣችን እናቀርባለን ተከታተሉ አንደና መጣችሁ አንደና መጣችሁ እንዴት ነው እንዴት ነው ሰላም ነው ሰላም እንዴት ናችሁ እንዴት ነው እግዚአብሔር ይመስገን ሰላም ነው ቶይ ሰላም ነኝ እንኳን ደህና ጠበቁን እንኳን ደህና መጣችሁ ሰላም ነው ቶይ እንግዲህ እግዚአብሔር ይመስገን ዛሬ እንግዲህ እየታመተው ቲም መምላታችንን ለተያይዘው ማድረግ ከሶ ጋርና ከብርን እየመጣ ነው አመሰግናለሁ እንኳን ደህና መጣችሁ እንደግባ የመጀመሪያ ጊዜ ነው እንደዚህ ስም ስሰማ ለይታለቦ አዎ ልጆች ልጆች ደህና ዋላችሁ እንዴት ናችሁ እሺ አሁን መረበሽ የለም ቁጭ ቁጭ ትላላችሁ እሺ እሺ ዛሬ 100,000 እሺ ቤተሰብ በማፍራታችን ከእናንተ ጋር ልናከብር መተናል ደስተኞች ናችሁ ስለዚህ ከኛ ጋር ኬክ እንቆርሳለን እሺ መልካም ልደት አይደለም ለባርኮ ባርኮ ተበቃል ባርኮ መልካም ልደት ለባርኮ መልካም ልደት መልካም ልደት መልካም ልደት አይደለም እሺ አሁን
ሶስት አመታቸው ነው ስለተወለዳችሁ ደስ ብሎናል ዛሬ የነሱ ብቻ ሳይሆን ልደታቸው እይታም 100 ኬ ቤተሰብ ስላፈራን ደስ ብሎናል ስለዚህኛም ልደታችን ለማከበር ነው የመጣነው ያጋጣሚ ነገር ሆነ ተቀጣጣ ማለት ነው ከነሱ ጋር ማሚንም ረጅም እድሜ ይስጥልኝ ስለዚህ ይሄን የክብር ኬክ ሁለት ብር ባል ነው ዛሬ ስለዚህ እኔ ክብር ኬክ የምትቆርስልኝ አመሰግናለሁ አጨብጭሙ አጨብጭሙ አመሰግናለሁ መልካም ጊዜ ይሁንላችሁ መልካም የሥራ ዘመን ይሁንላችሁ ለሚስኪኖች የምትደርሱ ሐላፊነት የሚሰማችሁ ሆኖ ለእይታ ቤተሰብ በሙሉ ታስፈልጋላችሁ እናመሰግናለን እሺ እንኳን ደህና ቆዩን እንኳን ደህና መጣችሁ እሺ እንግዲህ እኛም የእይታ ቤተሰቦቻችንን 100 ሺህ ቤተሰብ ስላፈራን ደስ ብሎን ከእናንተ ጋር ለማክበር ነው ዛሬ እዚህ ተገኘነው ስለተቀበላችሁ እናመሰግናለን አይደለ ወስከ ስለበጣችሁ ደስ ብሎናል እናመሰግናለን ቤተሰብ አለን ብላችሁ ልትጎበኙን እናቶችም ልጆችም ስለጎበኛችሁ እናመሰግናለን መልካም ስራ ያ በጣም ደስ ይላል እንዴት ነው ሰላም ነው ቶይ እኔ በጣም ደህና ነኝ እግዚአብሔር ይመስገን በጣም ሰላም በጣም ጤነኛ በጣም ደስተኛ ዋው ያስታውቃሉ ማለት ለመናገር አስተውት ከገብተው ትጋባቸው ሁሌ ስታንቾ ለነገር ከነዚህ ጻናት ጋር ያያሉ ደስተኛ ባይሆኑ ነበር ምንም አድካሚ ቢሆንም ግን ያው ደሞ ምንም ማቆ ፍጥራኖች ስለሆኑ ከነሱ ጋር ማል በራሱ ደስ የሚል ስሜት አለው በያስባሉ አይደል በጣም ደስ ይላል አድካሚ ቢሆንም የነገ አገር ተረካቢ ናቸው የነገ ፍሬዎች ናቸው በጣም ደስተኛ ነኝ እናቶቻቸው ወደ ስራ ስለተሰማሩልኝ ከሁሉም በላይ በጣም ደስተኛ ነኝ ልጆቹን ባለናቀም እንግዲህ እየተጠበቅን ቤተሰቦቻችን ወገኖቻችን ስለሆኑ ማሳደግ ግዴታ ነው የፍቅር ግዴታ የፍቅር ግዴታ እንደሱም ያ አዎ ለከናው ሰው ያለው ነገር በጣም ራሱ ያስታውቃል ያሳያል በጣም ትልቅ ነገር ህፃናቶቹ ለርሶ ያላቸው ፍቅር ሲሰናበቷቸው ምናምን ያለው ነገር በጣም ደስ ይላል እንኳን ህፃናቶቹን እኛ ነው ፍቅር አስይዘናል አመሰግናለሁ ባህላችንም እኮ የፍቅር አገር ነች መተሳሰብ ያለበት መከባበር ያለበት ነው መልካም ባህል አለን እኔ እስካደረኩ ድረስ እስካሁን ድረስ ሳይ በጣም ደስተኛ ባይኖርም የሚያካፍል ህብረተሰብ ነው ያለን የሚመክር ሽማግሌም ያስታርቅና ተመስገን እድለኛ ነን እስቲ እንግዲህ እኛ ያው በተወሰነ እናውቀውታለን ብለን ወይም ስለማህበሩ በጣም እንደዛ አይነት መልካም ነገር ስንሰማ ቀናይ ተግባር አይተን ነው ለናዮስ ለንጎበኞት ደስታችንን ለነካፈል የመጣ ነው እኛን የሚመለከተው የኢታ ቤተሰቦቻችን እንደኛ መተዋወቅ ከፈለጉ ግን ለኢታ ቤተሰቦቻችን ራስን አስተካክለን ሙሉ ቸኮል ባላላ ሙሉ ቸኮል እሺ ሙሉ ቸኮል እንግዲህ ከስሞት ባሻገር ይሄንን የሚያክል በጓድራጎት ስራ ውስጥ ሲገቡ ምክንያት ይኖርታል እንደው ዝም ብለው በአንድ ጀምበር ብድግ ብለው ደስ ብለው የከፈቱት አይመስለኝም አይሆንምምና ከዛ በፊት ያለው ነገር አሁን ያሉበት ነገር ያያያል ነው ግን በፊት ያለው ነገር ለማወቅ ያህል እንዴት ነው ሙሉ ቸኮል ወይዘሮ ሙሉ ቸኮል የነበራቸው ህይወት መጀመሪያ ወደዚህ እንዲገቡ ያደረጋቸው ምንድነው የሚለውን እናንሳ። ወይዘሮ ሙሉ ቸኮል እንደማንኛውም ኢትዮጵያዊ በትዳር የምትኖር ልጆች ወልዳ ልጆች የምታሳድግ ነበረች። ማጋጣሚ የግል ሁኔታ በቃ ግን ሲንግል ሆነች። ሲንግል ብትሆንም በቃ ምንም የሚያግዳት ነገር አልነበረም ልጆቿን ለማሳደግ ወጣች። ስትወጣ ግን ጎዳናዎችን ስታይ በቃ ሐሳቧ እየተቀየረ መጣ። ፍቅር ያዘኝ በቃ መርዳት እንዳለብኝ ምንም ነገር ኖሮኝ አይደለም ነገር ግን ሳይ በቃ አብሬ መስራት እንዳለብኝ ማገልገል እንዳለብኝ ልጆችን አሳድጋለሁ ከባድ ነው ቀላል አይደለም ይሁንም ግን ክብር ለሲም ደስ ብሎኝ ነው ያገለግለው ኮምፒስ ያደረገችኝ ታፈራውነች ከሌሎች ልጆች ጋር አለች ሌሎች ለምናሉ ሌሎች ዳቦ ይላሉ እሷ ግን አትልም ነበርና በጣም ውስጤ እንትን አደረገ እናቲቱም የሰረቀቻት ነበር የመሰለኝ እውነት ለመናገር ግን አይደለም ባለው ችግር በገጠማት ችግር ምክንያት ነበር ልጅቱ አብሰንት ልዩ ፍላጎት የሚባል አቅም ነበር ነው ልዩ ፍላጎት ማለት ነው ከዛ በኋላ ነው ታፈራ ጋር ሲሄድ ነው እንግዲህ ሌሎችን ወጣት ሴቶች ማየት ጀመርኩኝ እናቶችን ማየት ጀመርኩኝ ግን ሲሄድ በሄድኩ ቁጥር ግን ከእናቶች የማየው የነበረት ትዕግስታቸው ማስተዋላቸው ለልጆቻቸው የሚያደርጉት መስዋዕትነት የበለጠ
እየገፋፋኝ መጣ። እዚህ ደረስኩኝ ተመስገን። ደስ ይላል። ከዚህ በፊት እንደው በትዳርም እያለሁ ከዛም በኋላ እንደዚህ ከልብ መውለድ ነው እንደዚህ ልጆች ማሳደግና እንደዚህ አይነት ሀሳብ ነበረው ቶይ? ቢኖረኝም ሙሉ በሙሉ ራሴን ሰጥቼ አላቅም ነበር። ይኖረኛል እንደማንኛውም ለኔ ቢጤ ትሰጫለሽ፣ አንዳንድ ነገር ታረጋለሽ፣ ትረጃለሽ። ግን ሙሉ ሀሳቤን ሙሉ ጊዜን ለመስጠት ወስኜም አላቅም ነበር። እንደ ወደዚህ ውሳኔ እንዴት መጡ ታዲያ? መቼ? ይሄው ፍቅር የታፈራው ፍቅር በ91 ዓመተ ምህረት ነው ወደ ስራም የገባሁት። የራሴ የግል ሻይ ቤት እንደዚህ ምግብ ለመስራት ግን እቅዴ ለልጆቼ ነበረ፣ ለራሴም ለልጆቼም ነበረ። በኋላ ግን ያው ሌላ ቤተሰብ እየጨመርኩኝ ሄድኩኝ። ስለዚህ ከዛ ቢዝነስ ወደዚህ ነው በአጠቃላይ ሺፍት ያደረጉት ማለት ነው? እሰራለሁ፣ አገለግላለሁ ግን እየሰራውን ቢሆን ሙሉ ጊዜን ግን እዛ ነበር የማስተኩረው። በሰራኋት ነገር ሻይም ሸጥኩኝ፣ ምግብም ሸጥኩኝ፣ እጅ ስራም ሰራሁኝ። ግን ወደዛ ግማሽ ወደ ቤት ግማሽ ቤት የለኝም፣ እህቴ ጋር ነበር የምኖረው። ለሁሉም ቤተሰብ እንቆቅልሽ ነበር የሆንኩት። ምክንያቱም አምስት ልጅ አለኝ፣ ለልጆች ማስተማር አለብኝ፣ ራሴን ማስቻል አለብኝ። ምንድን ነው የምትሰሪ? ሁሉ ሰው ምንድን ነው የምትሰሪ? ለእኔ ግን ምንም አይታየኝም ነበር። ምንም በቃ ታፍዬ እስካሁን ወዳታለሁ። ታፍዬ ነው እስቲ ነይ ነይ ታፍዬ ነይ ፍቅር ፍቅሯማ የለኝ አሁን ታያለች። ታፈራው ራሷን ችላለች። በፊት ራሷን ነበር ራሷን አትችል ታፍዬ። ሰላም በይኝ እንጂ አሁን ነው እየነቃች የመጣችው ከረጅም ጊዜ በኋላ። እሺ አዎ ተመስገን። ደስ ይላል። ይሄን ያለ አመት አባቱ ነው። በጣም ሁሌ ፍቅር እንዴት አድርጌ ልግለጽልሽ? ፍቅር በቃ ይታገሳል። ፍቅር ይችላል። ፍቅር መስዋዕትነት ነው። እኔ ፍቅር የሚባለው ነገር ልጆቼ ነው፣ ወዳቸዋለሁ፣ አፈቅራቸዋለሁ ግን ለሌላ ለካ መፍቀርና መሰጠት ትችያለሽ። ከተሰጠሽ ደግሞ ትታገሻለሽ፣ ምንም አይታይሽም። ችግሩ ወደ መፍትሄ ብቻ ነው። እኔ እስካሁን ደስ ብለዝ ብዙ ችግሮች አሉ፣ ግን ምንም ችግሩን አይደለም ማየው፣ ወደ መፍትሄ እንደነሱ አይነት እናቶች ሳይ ደግሞ ታጋሽ እናቶች ሳይ ልጆቻቸው ለማስተማር የሚያደርጉት ጥረት ስታይ ምንም ባታደርግም ልጆች እዚህ ውለው መሄዳቸው ትልቅ ነገር ነው። በጣም ደስ ይላል። ያኔ ልጆቹ አምስት ልጆች አሉኝ ብለዋል። ስንት ወንድ ስንት ሴት? ሁለት ወንድ ሶስት ሴት። በስንት ዓመታቸው ነበር በዛን ጊዜ እርስዎ ወደዚህ? የመጨረሻ ልጅ 4 ዓመቷ። ትንሽ ነች። ያው በላይ ነው የተወለዱት፣ ግን የመጨረሻ 4 ዓመቷ። እኔ ጥያቄ ጫረብኝ። ሰው ምናልባት ካለው ነገር ከተረፈው ነገር ሊያግዝ ይችላል፣ ሊሰጥ ይችላል። ምንም ብርቅም ድንቅም አይደለም፣ ያው መልካም ነገር ቢበረታታም። ግን ሰው አቶ የራሱ ህይወት ትንሽ የማይመች ስቴሽን ውስጥ ሆኖ አምስትን የሚያክል ልጅ አንድ ሲንግል ማም ብቻዋን ሆና መያዝ እየከበዳት አዲሽናሊ እንደገና ሌላ ልጅ ለመጨመር ሞራል የሆኖት እድሮስ ላይ የነበረ የፋይናንሻል አቅም ነበረ ወይ? አጋዥ ነበረ ወይ? ምን ተማምነው ነው? እና እንዴት እንደዚህ አይነት ድፍረት ውስጥ ገቡ? በምን መልኩ ነበረ እነዛን አምስት ልጆች ሌላ ልጆችን ሼር እንዲያደርጉ ያደርጓቸው የነበረው? ምን ተማምነሽ ነው? እኔ ምንም የተማመንኩት ነገር የለም። ራሴን ብቻ ራሴን አቀድኩኝ፣ ራሴን አሰብኩኝ። ምልሽ በጣም ከባድ ነው ሌሎች ልጆችን ስታስተዳድሪ። ግን ከልጆቼ ጋር ሼር ማድረግ እንዳለባቸው አመሰግናለሁ እየተሰማኝ መጣ። ከልጆቼ ጋር ሼር አደርጋለሁ፣ ልብሳቸውን አካፍላለሁ፣ ምግባቸውን አካፍላለሁ፣ መኝታቸውን እንደዚህ። እንግዲህ ከተረፈ አይደለም እኔ ፍቅር ይተርፈዋል ብዬ አላስብም። ፍቅር ካለሽ ራስሽ ነሽ በቃ መስዋዕት የምትሆኝ። እንደሱ ነው እንግዲህ። እስካሁንም ይሄ ያለ ይሄ የለም የምለው ነገር የለም። ደስ ይላል። አመሰግናለሁ። ሌላው ጥያቄ ጫረብኝ። እንግዲህ ሰላም ሳስቢው ልጆች በዛ ሰዓት ላይ ያው የራሳቸውን ልጆች የሚያውቁት ነገር የለም ስለ ጽድቅ ስለ ኩነኔ ጥሩ ነው አይደለም በዛ ሰዓት አያውቁም። እና እርስዎ ነው የገባዎት መልካም ስራ ትሩፋቱን። እና እንደዛ ህፃን ልጅ መቼም የተትረፈረፈ ነገር የለም በሰዓቱ ብዬ አስባለሁ። ስለዚህ ማካፈል ይገደዳሉ ለነዛ ተጨማሪ ልጆች። እና ልጆቹት ምን አይነት እንዴት ነበረ ያንን ችግር ያሳልፉ የነበረው? ልጅሽ ነው ይሄ ልጅሽ ነው ይሄ ማን ነው ማለት ነገር አለ። እግዚአብሔር ይመስገን ይባላል። ምልሽ ቤተሰብ ይደንቀዋል፣ ልጆችም ይገረማሉ። ግን ይሄ እናታቸውን የተቀበሉ ነው የሚመስለኝ። እኔ የምላቸው ነው እሺ የሚሉኝ ነበር። ጫማ ካላቸው ጫማቸውን ቀምተሽ ወይ የሆነ ነገር ከልክለሽ ይችም እህትሽ ናት ይሄም ቤተሰብሽ ነው ስያቸው
እንግዲህ ተጭኛቸው አለው በጣም ሁሌ ነው ይቅርታም ጠይቃቸው ሁሌ አሁን አሁን አድገው ሲነግሩኝ ሲገባቸው እንዲቆታ አድርገን ነበር ግን አሁን ደስ ይለናል ይሉኛል ያኔ ግን እኔ ምንም አይሰማኝም በቃ ምንም መደረጋለሁ ደግነት ውስጥ ሲገባ አይመለከትሽም እዚህ ስላለው ስለ ልጅ ምቾት ምናምን አይደለም በቃ በጣም ግን እግዚአብሔር ይስጥልኝ ልጆቼን በዚህ አጋጣሚ መሰግናቸዋለሁ ባርካቸዋለሁ ደግሞ ለወገኖቻቸው ስለከፈሉት ዋጋ እግዚአብሔር ይተመሰገነ እግዚአብሔር ይባርካቸው አሁን ግን ምን ይላሉ መቼ ትልልቅ ሆነዋል አሁንም አታርፊም ይሉኛል አይረዱሽም ይረዱኛል ረፊ ግን ይሉኛል ደከመሽ አይደክምሽም ከኛ ጋር መተሽ ጊዜ አታሳልፊም ይሉኛል ምናልባት ይሄ 24 25 ዓመት ማለት እኮ አንድ ሰው ይሉኛል ይሰድብ በዛ ውስጥ መማር ማስተማር ማስመረቅ አለ ምን አለ ማስመረቅ ይመረቃሉ ምርቃት ቦታ አልገኘላቸው ሲወዱ አልገኘም ቀለበት ሲያስሩ እንደት ብዬ ነው የተገኘሁት ንገራጫ በጣም ብሄድላቸውምንበቅ እንግዲህ ቢያማቸው ያማቸዋል አማቼ ነው እሱ ያየኛ ላይ ደስ ይላል ያው እነሱም እኮ ያውቁታል እኮ የህሊናውን ደስታ ይገባቸዋል ግን ቢሆንም ደግሞ እንደ እናት እንድታርፊ አይደለ ለእናትሽ ብታርፍልሽ ጊዜ ብትሰጥሽ ደስ ይልሻል እና ደግሞ በህይወትሽ ትልልቅ ስትመረቂ ትልቅ ነገር ነው ስታገቢ ትልቅ ነገር ነው ህይወትሽ ትልቅ ምዕራፎች ናቸው እሱን ሚስ ማድረግ ከባድ ነው በጣም ግን እስካሁን አልከሰሱኝም እንዳትከሱኝ እናት ለሱ የተስማሙትን ምንም ችግር የለውም ስለዚህ አሁን ይሄ ማህበር ሆኖ እኛ አየነው እንዴ ተደራጅቶ እንጂ በእርሶ ልብ ውስጥ ይሄ ድርጅት የተደራጀው አይምሮ ውስጥ አስበው የጨረሱት ይመኙ የነበረው ገና ጥንት ነው ብዬ አስባለሁኝ እና ጎዳና ላይ ከሚያድሩ ህፃናትም ሌሎች ወጣቶች ጋር ያለውት ግንኙነት በፊት እንዴት ነበረ እነሱን በምን መልኩ ነበር ኬር የሚያደርጓቸው እንዲህ ከመደራጀት በፊት ያለው ነገር እንዴት ነበር ከመደራጀት በፊት የሚያደርገው እንግዲህ እህቴ ቤት ነው መኖር ብዬሻለሁ ስለዚህ እህቴ ቤት ነው መወስዳቸው እህቴ ቤት ስወስዳቸው ማለት ጨንቃታል ስለ ልጆቼም ታስባለች እኔም አላስብ ይመስላታል ቢሆንም ግን ትቀበለኛለች አስቸግራቸዋለሁ ምክንያቱም ሴት ልጆች ናቸው ህፃናት ልጆች ነው የማገኛቸው ጎዳና ላይ በፍጹም ከኔ ጋር ማደር አለባቸው ብዬ ነው መወስዳቸው ወስዳቸዋለሁ አንዳንዴ ደግሞ ማሽበት ጊዜ አለች የእናቴ ዘመድ ናት የእህቴ ነበረች እንደዚህ እኛማ እናቀው ይባላሉ ኤኒወይ ግን እህቴንም እግዚአብሔር ይባርካት 24 ዓመት ሙሉ ችላኛለች እስከምንም ነገሬ ችላኛለች ራሴን በቃ መጨረሻ ላይ ቤት ሲጠብ ቆጥ ሰራሁኝ ለልጆቹ መኝታ አንዳንዴ ደግሞ የታመሙ ሰዎች ሳገኝ መድኃኒት የሚያቋርጡ እንደዚህ አንድ ሁለት ሶስት ሰዎች አግኝቻለሁ ፓራላይዝድ የሆኑ ቤት መጥተን አስታመናቸው ሰው ሆነው ቆመው ሲሄዱ ልክ ውጤቱ ሲታይ ደስ ይላል ውጤቱን ለማድረስ ግን ዋጋ ያስከፍላል ግን ተመስገን ደስተኛ ነኝ በጣም ደስ ይላል ደስተኛ ነኝ ተመስገን ደስ ይላል በጣም ደስ ይላል ተባረኩ አሜን አይበቃን አይ ኖ ብዙ መረጃ መስጠት አይፈልጉም መታየት አይፈልጉም ኢንተርቪው ሰዎቻችን በግድ ነው ያቀረብንላችሁ ከጀርባ ሆኖ መስራት የሚፈልጉ ብዙ ሾው ብዙ እይታውን ሳይሆን የሚፈልጉት ስራው ላይ ትኩረት የማይደርጉናት ናቸው ግን እኛ ደግሞ ያለም በጣም ብዙ ደጋግ ቤተሰቦች አሉ ይሄንን ቢያዩ ሊያበረታቱ የሚችሉ መታየቱ ብዙም ክፋት የለውም ብለን ያቀረብናቸውና ትንሽ ኢንተርቪው ላይም ብዙ አክቲቭ ያለውን መታየት ከማይፈልጉት ወገን ስለሆኑ ነውና ያራሱ አንድ ሌላ ጸጋ ነው አይደለ ያው ሁሉም ነገር ዛሬ ካሜራ ፊት ሆነበት ሰዓት ተደብቆ ይሄንን ሁሉ ስራ መስራት ቀላል ነገር አይደለምና ሌላው አሁን ወደ መደራጀቱ ወይም ማዋያ የሚለው ሐሳብ በጣም ትንሽ ዩኒክ ለየት ያለ ነው ያስባለሁ ምክንያቱም ሰዎች አረጋውያንን ይረዳሉ ህሙማንን ለፍላጎት ያላቸው በተለያየ መንገድ ዛሬ እገዛ ጥሩ ፍንዳስ ደረጃ እንደዚህ በቋሚነት አምጥቶ የማኖር ነው እንጂ የማዋያ የሚለው ሐሳብ ትንሽ በጣም ለየት ያለ ነው በጣም ለየት ያለ ነው ብዙ ወላጆች ናቸው የሚታደጉት ቀደም ኢንተርቪው ያደረግናቸው ነበር አረጋውያንን የተለያዩ አካል ጉዳተኛ የአይምሮ በሽተኞችን እየሰበሰበች ነበር ጅማሬዋ እኛ አካባቢ ሲሰራይ ነበርው ማለት ነው ግን ነገር ግን ከዛሬ 6 7 አመት በፊት ነው ማቃት
ልጄን እንኳን ሳልወልድ በፊት ማለት ነው። እና ያው ታቀለሽ ሴት ልጅ ላይ ብዙ ጫና እንደሚደርስ አንዷ ደግሞ እኔ ላይ ደረሰብኝ ጫና ስለነበረ አጋጣሚ ይሄ ልጅ ተወለደ። ያው እቤት ውስጥ ቁጭ ብዬ ምናምን በቃ ነይ በቃ ይጂ ሷ ጋር ጠይቂያት በቃ ሷ ሴቶችን ማብቃት ነው የምፈልገው ሴቶችን በቃ ጥሩ ደረጃ እንዲደርሱ ነው የምፈልገው ስለዚህ ይጂና ጠይቂያት እንዲ ቦታ ነው ያለችው ሲለኝ መጥቼ ጠየኳት ችግር የለውም ብላ በመልካም ስነ ምግባር በመልካም ፈገግታ ነው የተቀበለችኝ ማለት ነው። ስራ ማለት እኔ ሙሉ ፍቅር ባትኖር እስካሁን ስራ አልጀምርም ምክንያቱም ልጄን አሳድጋለሁ ልጄን ይዤን የምቀመጠው ሲንግል ማም ነሽ? አዎ ሲንግል ማም ነኝ። እንደገና ደግሞ ቁጠባን ራሱ ለልጆቻችን ቁጠባ እኛም ቁጠባ የቁጠባ ባህላችን እንድንላመደው ያደረገችን እናት ናት። በጣም ግራጁዌት አድርገው ስራ ሰርተው መተው የሚያግዟት አሉ። ለምና ነው እንጀራ ጋግራ ነው ማብራት እንኳን የሚከፍልላት አጣ እንጀራ ጋግራ ነው በአሁኑ ሰዓት እንደዚህ ልጆችን የምታየው እና እድሜና ጤና ይስጣት በጣም እናመሰግናታለን። በሄደችበት በኖረችበት ሁሉ መልካም ነገር ይጣማት የሰማያዋንም ያሳምርላት እኛን ራሱ እሷ ታበቃናለች አብቅታኛለች ነው ማለት ጀግና አርጋኛለች ደስ ይላል። ሙሉ ፍቅርን መንግስት ቢያያት በጣም ደስ ይለኛል። ወረዳው ቢያያት በጣም ደስ ይለኛል። የዚህ ሁሉ ሴቶች ህፃናቶችን ይዛ መቀመጥ በጣም ምን እንጃ። አሁን ይሄን ቤት ተከራይታ ነው የምትሰራው ማለት ለበጎ ነገር መንግስት ለበጎ ነገር አሁንም እጁን ብዙ ስራ እየሰራ ያያየ ነው ግን አሁን ደግሞ በእንደዚህ አይነት ነገር ላይ ያሉ ሙሉ ፍቅርም ብቻ አይደለችም ሌሎችም አሉ ማለት በየወረዳው ብዙ ነገር ይዘው የሚቀመጡ ተከራይተው የሚኖሩ እናቶች መልካም እናቶች አሉ። እነሱን ደግሞ በክራይ ላይ ነው እች ሴትዮ አለች ቢያያት ቦታ ቢሰጣት ጀስተኛ በበጎ ፍቃድ እንኳን እንደምንም ብለን እናሰራላታለን። ከእናንተ ምንም የሚቀበሉት ሳንቲም በወራዊ ገቢ ምንም የለም ምንም ነገር ከራሳቸው ያወጡ ነው ይሄን ከራሳቸው ምግብ ራስን ከመጸዳጃ ከፓምፐርስ አቅም እንኳን ችላ ነው ይዛ እንትን የምትለው። በነገራችን ላይ ህፃናትን ብቻ አይደለም እሷ ይዛ የተቀመጠችው አረጋውያን አሉ ቤት ለቤት ዶር ቱ ዶር እየዞረች የምትጠይቃቸው ልጆች አሉ አይምሮ በሽተኞች አሉ አካል ጉዳተኞች አሉ እዚህ ማህበር ላይ ማለት ነው። በጣም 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 ብዙ ስራ ትልቅ ስራ የምትሰራ ያልታየች ኮንፊደንስ ያለኝ ሴት አርጋ ያሳደገች ማለት ሙሉ ናት ማለት ከዚህም በፊት እኔ ወጣት ነኝ አይደለ ያላየሁትን ነገር በሷ በእናት እድሜ አይቻለሁ ከቤተሰቦቿ ያላየሁትን ነገር በሷ ላይ አይቻለሁ ተምሬያለሁ ለውጣኛለች ቀይራኛለች። ሙሉ ፍቅር ማለት እንጃ እግዚአብሔር ለኛ ሴቶች የጣለልን ያወረደልን ብዬ ማያት ሴት ናት። ያ እኛም እንግዲህ ይሄንን ለማበረታታት ነው ዛሬ 100 ሺህ መምላካችን ምክንያት ለማድረግ ልናከብር የመጣ ነው። ከእናንተ ጋር ስላከበርን ደስ ብሎናል። ስለሰጠሽኝ ቃለ መጠይቅ ስለሰጠሽኝ መረጃ ከልብ አመሰግናለሁ። እንደዚህ አይነት በጣም ጥቃት ደርሶባቸው ሊሆን ይችላል የሚወልዱት በተለያየ ምክንያት አጋዥ የሌላቸው ልጆችን ልጆቻችሁን አምጡን ያሳርፏቸዋል እናንተ ስሩ ማለት ቀላል ነገር አይደለም። ይሄ ለየት ያለ ሀሳብ እንዴት መጣሉት? አዎ ይሄ ለየት ያለ ሀሳብ የመጣልኝ ምንድነው ብዙ ህፃናት ጎዳና ላይ እንደዚህ እንትን ሲሉ ሲንገላቱ እንደዚህ ታያለሽ። ግን በትንሽ ተስፋ መቁረጥ እናቲቱ አንደር ኤጅ ስትወልድ ወይ ስትጠቃ በሚደርስባት ግፍ ነው እና ግን እናቲቱን ለመርዳት ልጅቱ ልጁን ብያዝ የበለጠ ይሆናል እያልኩ አስብ ነበረ። አስቤ ግን በተግባር አላደረግኩትም ነበር። አንድ ቀን ግን አንዲት አያት ልጃቸው ሞቷል፣ የልጃቸው ልጅ ነች የወለደችው እና አዝራተ በአጋጣሚ ነው ያወቅኳቸው። በጣም አሟቸዋል፣ ተጎንብሰው እንትን ይሄዳሉ። እማዬ ልርዳሽ ስላቸው አይ ይሉኛል። በቃ ተበላሽቻለሁ፣ ልጁ ተአሞት ነበረ ይመስለኛል። መጨረሻ ላይ ግን በቃ እሳቸው ጋር እየተከተልኩ ሄድኩኝ። በቃ ተመለሺ ተመለሺ፣ ቤቴ በእንደዚህ ነው ይሉኛል። ልክ የዛን ጊዜ ነው አያት ያቺ ልጅ ምን ሆነች ነግረውኛል። ትንሽ ታሪኳል ገና ትምህርት ቤት እያለች ነው የወለደችው። እንደዚህ እንደዚህ ሰውም አገለላት እንደዚህ። እሳቸው ልጁን ይዘዋል፣ ቅድመ አያት ማለት ናቸው እሳቸው። እናቷ ሙታለች እና ከዛ በቃ ሁለት ልጅ አይ መጀመሪያ ደግሞ ለእሳቸው ሰራተኛ ቢቀጠር ብዬ ነበር ያሰብኩት። ሲሄድ ግን ቤታቸው በጣም ትንሽ ነች፣ እንኳን ሰራተኛ ለእነሱ በቂ አይደለም። በቃ ሁለት ሌሎች ልጆችም ስላየሁኝ ሁለት ልጅ ለመያዝ ወሰንኩኝ። ሁለት ልጅ ቢይዝ ብረዳቸው እነዚህ ልጆች ነገ ጠዋት ጎዳና ገብተው ከንፈር ከመንጠጥ እየተባለ
ለጓደኛዬ ነው መጀመሪያ አማከርኳት። ጓደኛዬ ምን አሁን ደሞ ምን አለኝ። በቃ መጨረሻ ላይ ግን እግዚአብሔር ይመስገን እሷ ሆነች። በቃ ከኔ ጎን ሆነች መልሳ ሐሳቡን ደገፈች። ያው ተመስገን። በዚህ አጋጣሚ ደሞ ጓደኛዬ ልጆችን አመሰግናለሁ። እንዳክስት እንደ እናት እንደ አያት ስለተቀበሉኝ አመሰግናለሁ። ክብለዚ የሁሉንም ስም መጥራት አልችልም። ሁሉንም ጓደኞቼን አመሰግናለሁ። ሐሳቤን ተቀበሉ። ከዛ በቃ ቤት ክራይ መፈለግ፣ ቤት ክራይ እጅ ላይ ብር የለም ግን በድፍረት ግን እግዚአብሔር አደረገው። እግዚአብሔር ይሞላዋል በሚል በድፍረት የተጀመረ ነገር ነው እንጂ ምንም ፈንድ አልነበረ። ምንም አሁንም ምንም እንደዚህ ፈንድ እንደዚህ ፕሮግራም ምናምን የሚባል ነገር የለም። እንሰራለን፣ እንታገላለን፣ ወደ መፍትሄ እንገባለን። ጥሩ ነው ቢኖር ጥሩ ነው። ባጀትሽ መድበሽ እንደዚህ እንደዚህ ብታሰፊውም ብትይው ጥሩ፣ ግን ከምንም ደግሞ አንድ ነገር ይሻላል። በቃ ቁጭ ብለሽ ምንም እየሰራሽ ግን እየታገልሽ መሄድ ጥሩ ነው ብዬ ነው የማስበው። በጣም ደስ ይላል። መጀመሪያ ሀሳቦትን የሚቃወም ሰው ቢኖርም መጨረሻ ላይ ሁሉም የእርሶ ደጋፊ ነው የሚሆነው ማለት ነው። እንደዛ ነው አይደለ? ብዙ ብዙ አረታይ በቃ ምናምን ቢልም ያው መልሰው ግን በርቺ በርቺ እኛም አለን ይሉኛል። አመሰግናለሁ። የምር ከልጆች ጋር መዋል እነዚህን ሁሉ ህፃናቶች በነፃ በገንዘብ ቢመተን በጣም ብዙ ነገር ነው እና ፍቅር የምር ሙሉ ያለበት ነው እና ፍቅር ያሉበት ምክንያት ያ ነው መሰለኝ አይደለ? ካልሳሳትኩኝ ፍቅር መስዋዕትነት አለው። ፍቅር ይታገሳል። ፍቅር ቸርነት ያደርጋል። ፍቅር ይራራል። ፍቅር በቃ ከብር በላይ ነው። ትልቅ ነገር በዚህ ሁሉ አመታት ውስጥ እጅግ በጣም ከባድ የሚባል መቼም ፈታኝ ጊዜ መቼም ብዛት ይኖረዋል። እርሶ ራሱ ፊቱ ያስታውቃል። እና እስቲ ለእርሶ በጣም ከባድ ጊዜ ነው በቃ ይሄማ በጣም አደጋ ውስጥ ወድቅ ያለሁበትን ጊዜ እስቲ ያስታውሱ። በጣም ከባድ የሚባለው የቤት ክራይ ሲመጣል ሰላሳት ያለሽ በዚህ ግን አከራዮቼ በሙሉ አመሰግናለሁ። ይታገሱናል ከምር ይታገሱኛል። አመሰግናለሁ። እና ይከብዳል ግን ምክንያቱም ሊበተኑ ነው ወይ እንዲህ ሊሉ ነው ወይ በቃ ስራ የሚያገኙ እነዚህ እናቶች ለሽ ትጨነቂያለሽ። ብዙ ጊዜ በጎ አድራጎት ማህበሮቹን አይተሽ ከሆነ ሲናገሩ አሁን በጣም አሁን እንደነ መቅዶኒያ ምናምን ይሄ እውቅናው በጣም ሲኖር እንደውም አሁን አንዳንዴ ከመቸገር አልፎ ወረፋውን ላቀድመሽ እያስያዝሽ እኔ እንዲህ ያለብኝ እንትን ዛሬ ተይዟል ምናምን መባል ተጀምሯል። መጀመሪያ ግን አስታውሳለሁ የመጀመሪያ ኢንተርቪዎቻቸው ሁሉም እግዚአብሔርን ተማምነን ነው፣ ምንም ተስፋ የለን፣ በየሰላሳ ቀኑ ጭንቅ ነው፣ በቀን ቁርስ አብልተን ምሳ የምናበለው የለም፣ ግን እግዚአብሔር ይተካል ምናምን እንደዚህ አይነት ድፍረት ውስጥ ነው እነሱ የሚገቡት። ፈጣሪ የማያሳፍራቸውም። እና አይ ቲንክ ሙሉ ፍቅርም አሁን እንደዛ ነው ወይ? አሁን ምንም ብዙ በየጊዜው ሰዎች መጥቶ የሚያከብሩት ወይም በየወሩ የሚገባ ገንዘብ ወይም የሰው እውቅና ብዙ እገዛው የለም። በቃ እንዲሁ እግዚአብሔርና እግዚአብሔር አለ ተብሎ ነው በየሰላሳ ቀኑ የሚጠበቀው። ቁርስ ምሳ እራት እዚህ ሲውሉ የሚመገቡት እንዲሁ በቃ አለ የሆነ ሚል ድፍረት ነው ወይስ እንደው ቢያንስ ይሄ ተሸጦ ይሄ እንዲህ ተደርጎ የሚባል ተስፋ አለ? ምንም የለም። ይሄ ተሽጦ ይሄ ተተርፎ የሚባል ነገር የለም። በቃ እግዚአብሔርን በመተማመን ነው። በቃ ግን እግዚአብሔር አሳፍሮን አያውቅም። እንዲህ ይቀጥላል አይቀጥልም አላውቅም፣ እግዚአብሔር ያውቃል። ግን ቁመናል። ነገ ደግሞ እንደሱ እናደርጋለን። አንዳንድ መፍትሄዎችን እናስባለን። አንዳንድ ነገሮች እናቶች ቢያመርቱ ቢሸጡ እናስጀምራቸዋለን። ግን በእለቱ ደግሞ ሰርተው ካልሰጠሻቸው እነሱም ተስፋ ይቆርጣሉ። የግድ ያመረቱትን ምርት እንትን ማግኘት አለባቸው ሽጠው። እስኪ የገበያ እናፈላለግ እናደርጋለን። እንዲህ እቅዶች አሉን፣ ሀሳቦች አሉን። ራሱን እንዲችል የበለጠ ሌላውን ከመጠበቅ ራሱን እንዲችል ለመሞከር እንጥራለን። የሚመጣ ሰው ደግሞ በጎ ማድረግ የሚፈልግ ቤቱ ክፍት ነው። ግን የግድ እዚህ አልልም። እኔ ችግራችን ሰፊ ስለሆነ ወደ መራው እሱም እንግዲህ ካለቦት ሁኔታ አንጻር ቅድም እናቶችም እንደተናገሩት በጣም በብዙ መደገፍ በብዙ መታየት ያለቦት እናት ኖት እና እርስዎ በግሎ ያደረጉት እንቅስቃሴ የለም ወይ? በመንግስት ደረጃ ወረዳው ቢያቸው መንግስት ቢያቸው እያሉ ነበር እና እርስዎስ የተንቀሳቀሱበት ነገር የለም ወይ? ያገኙት ምላሽ አለ ወይ? እንቀሳቀሳለሁ፣ ዝም አልልም፣ እሄዳለሁ። ማለት ባለድርሻ አካላት እናገራለሁ ችግራችንን። አብረውን ደግሞ ያገለግላሉ። የሴቶችና ህፃናት ያውቃሉ ችግራችንን። ሁሉም ነገር እንግዲህ እስከሚገኝ መጠበቅ ነው። ይሄ ነው ማለት አልችልም፣ ምክንያቱም ያለባቸውን እንትን እኔ አላውቀውም። ያው ይደግፋሉ፣ ከጎናችን ናቸው። ግን ክፍት ቦታ የሚመች ለልጆች አስፈላጊ ስለሆነ የሚመች ቦታ እንፈልጋለን ይሉኛል። ምንም አልልም።
መጠበቅ ነው። እውነት ነው። አሁን እዚህ በጉልበት የሚያግዙ ስታፍ እርሶን የሚረዱ በጉልበታቸው ምን ያህል ሰራተኞች አሉ? እነሱ የወር ገቢ ያላቸው ወይስ በነፃ ነው የሚያገለግሉት? አላቸው። 9 ሰራተኞች አሉ። 9 ሰራተኛ ደሞዝ አለ? አላቸው። በቂ አይደለም። ደሞዝ አይባልም። በኢትዮጵያ እንትን እንኳን እንትን ደሞዝ አይባልም። ፍቅሩ ግን አላቸው። ከምር እኔ በጣም ነው የምገረመው። አንድ ምን ልበልሽ 10 ኪሎ እንኳን የማይገዛ ጤፍ የማይገዛ ነው ያላቸው ደሞዝ። ግን በጣም ደስተኞች ናቸው። እኔ በጣም አፍራለሁም አዝናለሁም፣ ግን ተደስተው ይመጡ ወለት በለስ ሲሰሩ ደግሞ ተመስገናለሁ። ምን ያህል አመት ቆዩ ከእርሶ ጋር? ይኸው 8ኛ አመታችን 9ኛ አመታችን። በጣም ደስ ይላል። ልጆቹ ራሱ በጣም እየጨመሩ በጣም ብዙ ናቸው። አንቀደም እንዳየናቸው ቤቱ ሙሉ ተብሎ ምንም መተላለፊያ። እንደውም ዛሬ የተወሰነ ልጅ ነው የመጣው መሰለኝ። አይደለም? ምን ያህል ልጆች አሉ? አሁን በስ ልጆቹ ነው አጠቃላይ ትምህርት ቤት እስከገቡት 154 ልጆች አሉ። 154 ትምህርት ቤት ገብተውም አንተዋቸውም፣ ጥናት ያደርጋሉ ከኛ ጋር። አንዳንድ የጎደላቸው እናግዛለን። እናቶቻቸው ጋር ካውንስሊንግ፣ እንደዚህ ስልጠና እንዲሰለጡን እናደርጋለን። እናቶችን አንተዋቸውም፣ ምክንያቱም የሚተዉ እናቶች አይደሉም፣ የሚተዉ ህፃናት አይደሉም። በምን መልኩ ነው ልጆች የሚመለመሉት ወደዚህ ውስጥ የሚገቡት? እድሉን የሚያገኙት በምን መንገድ ነው? ከኛ ጋር ማመልከቻ ያስገባሉ። ግን ከሴቶችና ህፃናት ድጋፍ ዙረን እናያለን። ኮሚቴዎች አሉ። እዚህ ዙረን ከሴቶችና ህፃናት ከባለድርሻ አካላት ጋር ራሳችን ሄደን እንትን አንልም። በአንድ ላይ ሆነን ነው የምናየው። ማመልከቻ ያስገባሉ። አት ማመልከቻ ነው ያለው። አሁን ራሱ ገና እዚህ ማመልከቻ የሚጠበቅ አቅም አለመኖራቸው ተረጋግጦ በብዙ እንትን ነው ወደዚህ የሚመጡት ማለት ነው። አሁን አቅሙ ተገድቧል የሙሉ ፍቅር ወይስ ከዚህም በኋላ ቢመጣ የመቀበል አቅም አለ ወይስ አቅሙ እስከቻለው ድረስ ነው አገልግሎት እየሰጠ ያለው ሙሉ ፍቅር? የአመቱ ትምህርት ቤት ይሄዳሉ ልጆች፣ 20 ልጆች ወይ 30 ልጆች። በእነሱ ምትክ እንተካለን። ሁል ጊዜ ወደ ኬጅ የሚሄዱትን ልጆች በእነሱ ምትክ እንትን እንላለን፣ እንተካለን። በየአመቱ አዳዲስ ልጆች ይመለመላሉ። በየጊዜ ምን ያህል ግን እስከዛሬ ድረስ 20 ምናምን አመት በቁጥር ቢያንስ በጣም ብዙ ናቸው። ቢያንስ ከመቶ ሺህ ያልፉ መቶ ሺህ ያልፉ እስከ ቤተሰብ ይቆጠር እንጂ ልጆቹ ያው እንግዲህ በአመት ይሄን ያህል ልጆች በየጊዜው ከገቡ በሀያ አመት ሲባዛ ብላ ይሄ ዴይኬር የጀመረው አሁን 9ኛ አመቱ ነው። 10ኛ አመት ልንጠጋ ነው። ሌላው ግን ያው ከጎዳና ነበረ፣ ቤት እየተከራየን እንደዚህ እንደሱ ነበረ። ልጆች ወት ይህን ነገር የማስቀጠል አላማ ሀሳብ ያላቸው ይመስሎታል? ይጠይቃሉ። ልጆቼ የሆኑ አንቺን ብታስቀጥ ሁሉም ቢያስቀጥል ያው ደስተኛ ነኝ። ሸክሙ ያለው ሰው በቃ ሁሉ ሰው አንድ አይነት እንትን አይኖረውም፣ አላስገድድም። ግን ፍቅር ያለው ሰው ያስቀጥለዋል። እውነት ነው። ደስ ይላል። ኃላፊነት የሚሰማው ምክንያቱም አስፈላጊ ነው። ይሄ ዴይኬር በየቦታ ቢቋቋም እናቶች ቢያርፉ ባለትዳርም ሆኖ ባለቤት ኖሯቸውን ቢሰሩ እኮ አስፈላጊ ነው። የአንድ ሰው ብቻ መሆን የለበትም ብዬ ነው ማስበው። ህጻናት ጤንነታቸው ይጠበቃል፣ አብሮ መኖርን ይለምዳሉ፣ ይተጋገዛሉ። በኢኮኖሚም እያደግን እንሄዳለን ብዬ ነው ማስበው። የግድ ሲንግል ስለሆነች አይደለም። ቤት ክራይ አለ ምን አለ የሚሉኝ እናትና ቤተሰቦችም አሉ። በየቦታ ቢቋቋም ደስ ይለኛል። እይታ ደግሞ እንደሱ ቢያዩ። ምክንያቱም አንድ ዛሬ ዴኬር ሲባል በጣም ውድ ነው። ቅድም ራሱ አንዲትነት እያነሳችሁ ነበር እና አንድ ዴኬር ዛሬ በጣም ያለው ሰው ካልሆነ በስተቀረ በጣም ከባድ እየሆነ መጥቷል። እሱንም ምግብ ከራስሽ ሁሉ ነገር ከራስሽ እየሆነ ማለት ነው። ስለዚህ ብቻ ነው ይሄ ሁሉ ገንዘብ የሚከፈለው ነው። እሳቸው ደግሞ በነፃ ከፍቅር ጋር ከትምህርት ጋር ከምን ጋር ቅድም አንዲት እናት ምስክርነት እየሰጠች ነበር። እሷ ባትኖር ኖሮ ለራሴ ማለኑ ለልጄ ማለኑ እግዚአብሔር ይስጣት። እግዚአብሔር አሁንም እድሜና ጤናዋን ጨምሮ ጨማምሮ ይስጣት። እውነት እሷ በመኖሯ ከእግዚአብሔር በታች ዛሬ እንጀራ ቆርሼ ልበላች እያለሁ እኔ እና እግዚአብሔር አሁንም እድሜና ጤናዋን ይስጣት። እንደሷ ሌላ አይነት እናቶች ቢኖሩ ሁላ ደስ ይለናል። 500 700 ከዛም በላይ ጋግራለሁ፣ ግን ይሄ ደግሞ
ልጄ እዚህ ባይውል ኖሮ ይሄን ማድረግ አልችልም። አንድ ማቆያ ዛሬ ስንት ነው የሚከፈለው? በጣም ውድ ነው። ውድ ነው። እዚህ ደግሞ ለልጄ የማወጣው ነገር የለም። ምግብ አላወጣም፣ ዳይፐር አላወጣም፣ ምንም የማወጣው ነገር የለም። አምጥቼ አስቀምጬ ከመሄድ ውጭ ሁሉ ደግሞ እሷ ስላለች ነው አይደለ? በእሷ ነው። እኛ ደግሞ እሷን ብንደግፍ አንድ ልጅ አይደለም ሁለት ልጅ ሶስት ልጅ ለመያዝ ራሱ በጣም ከባድ ነው እና ይሄንን አይቶ መንግስቱ እንኳን ቤት እንኳን ቢሰጣ ደስ ይለናል። ቤት ብታገኝ ደስ ይለናል። ቤት ይገባታል ለሙልዬ እና ይሄንን ነው የምለው። ሜድ ፈልጋለሁ። ሁሉም በፍቅር ነው እዚህ ቤት የሚመጣው። ልጆቹ አፍ መፍታት የቻሉት ራሱ ቀዘውትር እዚህ መምጣት ነው የሚፈልጉት። በጣም ደስ የሚል ነገር ነው እና እንግዲህ የሚመለከተው አካል እሳቸውን ተመልክቶ ቢረዳቸው በጣም ደስ የሚል ነገር። ምክንያቱም ይሄ በጣም ስጦታ ነው፣ መታደል ነው። ከእናት ጋር ራሱ ሲውሉ አንቺ ልጅ አያት ጋር ሲውል እንዴት ያ ስሜት ነው ያለው? እዚህ አምጥተሽ ስታዊ ግዴለሽ በሆነ መልኩ ከጽዳት ከምግብ አንጻር እንዲሆኑብኛል አትይም። ምናልባት ከወለደቿ እናት ከአማጠቿ በማይተናነስ ነው ሊጨነቁ ሊራሩ ሊጠብቁ ምናምን የሚችሉት እና ይሄ አይደለም በነፃ ተከፍሎ ራሱ እንደዚህ አይነት እናት ጋር ማዋል ቢቻል በጣም ትልቅ ነው እና በገንዘብ ቢተካ አሁን እዚህ ያሉት ልጆች ራሱ ምን ያህል ኦልሞስት ካሽ ብር ቢሰጡ እኮ በጣም ብዙ ነው። ያ ልክ ነሽ። ያ እንግዲህ እኛም ይሄንን እንዳየን ልናልፍ ስላልቻልን ነው እንደ ስማችን እይታ ስለሆነ ልናይ የመጣ ነው እና እናመሰግናለን። በርቱ። ምን ያስባል ሙሉ ፍቅር ከዚህ በኋላ ፕላኖቹ እንደ ወደፊት ምንድን ነው? ህልማችሁ ወዴት ለማሳደግ ነው? ህልማችን በየቦታው መክፈት ደኬር፣ ማህበርተኞችን አባላቶችን ማብዛትና እናቶች ደግሞ የስራ እድል መክፈት። ምክንያቱም አንዳንድ እናቶች በዚህ በኩል ስራ አግኝተዋል፣ ስልጠና አግኝተዋል። የተማሩ አስተማሪ የሆኑ እናቶች አሉን፣ ዩኒቨርሲቲ የገባሉን እና በየቦታው ቢቋቋም ደግሞ ብዙ እናቶችን ማውጣት ይቻላል ብዬ አስባለሁ። አለን፣ እቅዳለን። እንግዲህ እግዚአብሔር ያውቃል። ምን ያህል እናቶች አሉ አሁን በዚህ ማህበር ውስጥ? በዚህ ማህበር ውስጥ ወደ 202 እንደዚህ አሉ። ከእነሱ ጋር የመነጋገር አብሮ የመጫወት ነገር አለን። ስለ ልጆቹ ስለ ከማውራት አንጻር እግዚአብሔር ይመስገን ፕሮግራምም አለን፣ ስልጠናም አላቸው። ስልጠና ቮለንተር የሚሰጡን አሉ፣ በቮለንተር ደረጃ የሚሰጡን ድርጅቶችም አሉ። ጥሩ ነው። እኛም ፕሮግራም አለን። እንደሳስበው ከሰኞ እስከ አርብ ነው አገልግሎት የሚሰጠው መሰለኝ። እና ወይዘሮ ሙሉ ምንድን ነው የሚያስደስቶት ብሎት የሚመልሱልኝ መልስ አስበው ያው ከእነሱ ጋር ያስባለው። ግን ትርፍ ጊዜዎትን በምን ያሳልፋሉ? ምን ያዝናናዎታቅዳሜና ወዶትን ሚያሳልፍ የትኛው ትርፍ ጊዜ? ቅዳሜና እሑድ የለም ወይስ ትርፍ ጊዜ? ትርፍ ጊዜ እሑድ ይመጣል አይደለ? ያው ቤተክርስቲያን ትሄጃለሽ፣ ቤተሰብ ትጠይቂያለሽ። ግን ብዙ ጊዜ ቤተሰብ አልጠይቅም እልህ እናቶች ይመጣሉ። እንዲሆነ እሺ፣ እንደዚህ ሆነ፣ እንዲሆነ አንዳንድ ያው መጥተው መራገፍ ስላለባቸው ሀሳባቸውን ክፍት ነው። በቃ ቤቱ ስልኬ ክፍት ነው። አንዳንዴ ብቻ ነው የምዘጋው በቃ በጣም እንትን ሲሆን እዚህ ቅዳሜና እሑድ እንደማማከር አይነት ነገር ወይም ሰዎች መጥተው ሀሳባቸውን ወላጆች የሚገልጹ ተማሪዎችም ይመጣሉ። አዎ ተማሪዎች ይመጣሉ። መጫወት የሚፈልጉ መጸዳዳት የሚፈልጉ ልብሳቸውን የሚያጥቡ ገላቸውን የሚታጥቡ ልጆች ይመጣሉ። እንደገና በሽተኞች አሉን የምናጠቅስላቸው የግድ ደግሞ ያው ቅዳሜና እሑድ ደግሞ ክፍት ነው። ስለዚህ እርስዎ የትም አይሄዱም ከእሑድ እስከ እሑድ ቤት ውስጥ ነው ያሉት ማለት ነው? የትም አልሄድም። እንዲሁም ችግር እንኳን ቢመጣ እንደዚህ ሀዘን ምንስ ቢመጣ ሀዘን አቤት አቤት ሁሉ ሰው ያውቀኛል። ይቅርታ ይኸው አይደል አንዬ ይቅርታ እላለሁ። ምክንያቱም ምን እኔ ብቻ ብሄድ ምን አደርጋለሽ? ብዙ ሰው አለቀሰኛለን። እንዳይለቀስ እዚህ ማድረግ አይሻልም? እዚህ ሆኖ ማለት ነው። አየሽ ልጆችን እንትን እየጠበቁ ምክንያቱም ለእናቶችም ነግሬያለሁ አይደለ? ለቅሶ ሙሉን እንዳትጠብቋት፣ ሰርግ እንዳትጠብቋት። ምክንያቱም አንድ ቦታ ሂጄ አንድ ቦታ መቅረት አልችልም አይደለ? እንትና ቤት ሄዳ አይምሯቸው እንዲበላሽ አልፈልግም። ወይም ደግሞ ጓደኞቼ ጋር ነጭ የለበሰ ጋር ሄደች እንዲባል አልፈልግም። ሁሉንም መውደድ ነው የምፈልገው። ማድረግ በሚገባኝ ቦታ መቆም ብቻ ነው የምፈልገው።
ስለዚህ ከመበረጉት ለጊዜው አልተወሰነ ጊዜ አገልግሎ ያለ ረጅም አመት ነው እንጂ ላልተወሰነ ጊዜ ማለት ነው። ይቅርታ ለደፈ 9 አመት እንጂ ከባድ ነው ካልቸራችን፣ ግን በጣም ይቅርታ። እነሱም ግን አይቀየሙትም ይመስለኛል። በቃ አውቀውኛል። አሁን ለመዶት እንጂ መጀመሪያ ላይ ቅያሜ ነገር ይኖራል። መጀመሪያማ ህፃናቶችም ይወቅሱኝ ነበረ። ለቅሶ አልመጣሽም እንትና ለቅሶ ማየ ሂዳ ይሉኝ ነበር። አሁን ግን በቃ ቅድም አንድ ወላጅ ኢንተርቪው ሳናግራት ያለችኝ፣ ኧረ የሙሉ ፍቅር ተግባር እዚህ ግቢ ብቻ የተገደበ አይደለም፣ ብዙ አቅም የሌላቸውን አረጋውያንን፣ የታመሙትን፣ አይምሮ ብዙ ልዩ ፍላጎት የሚፈልጉትንም በውጭ ላይ ብዙ የሚያግዙት አለ ብለውናል። እና እሱስ እውነት ነው ወይ? ከእርሶ አንደበት እናረጋለን። እውነት ነው። በቃ መርዳት አለብን፣ ማገዝ አለብን፣ መቆም አለብን። ምክንያቱም የምትታያቸው አይደሉም። በቃ የማያረካም ወይም ሁሉ ሀሳባቸው መፈጸም ባንችልም አይዞ ለማለት ያክል እንይዛቸዋለን። አይዞ ማለት ትልቅ ነገር ነው። የተገለሉ ሰዎች ማስተማሚያ አጡ። ምግብ መስራት የማይችሉ እናቶች፣ አባቶች አሉ። እናግዛለን። ቋሚ የሆነ ገቢ አለ የለም የሚለውን ግልጽ ለማድረግ ያህል ቋሚ የሆነ ገዜ ገቢያችሁ ኬት ነው? ገቢያችን ምንድን ነው? ያው ለጓደኞችም ለቤተሰብም እንደዚህ እነግራለሁ። ብር የሚገባላቸው በራሳቸው አካውንት እንዲገባላቸው እናደርጋለን። ምግብ የሚያግዟቸው ካሉ ደግሞ በምግብ እንዲያግዟቸው እናደርጋለን። እንጂ ወይዘሮ ሙሉ ወርቅ ገቢ የላቸው የላትም። ሙሉ ግን ትናገራለች፣ እንደዚህ ገጥሞኛል፣ እንደዚህ ሆኛለሁ፣ መብራት የሌላት እናት አለች፣ ቆጣሪ የሚያስገባላት ካለ እንዲህ እንዲህ ብቻ ያለው ችግር እንትን እላለሁ። የታመመች ሴት ካለች ታማለች፣ መድኃኒት መግዣ ወይም የሆነ ብቻ እንትን እንላለን። እርስዎ ለሌሎቹ አንደበት እየሆኑ እነሱ እንዲታገዙ ያደርጋሉ። በዚህ ሁሉ ግን ጓደኞቼን በጣም አመሰግናለሁ። እግዚአብሔር ይስጥልኝ። የጓደኞቼ ልጆችን በጣም አመሰግናለሁ። ተባረኩልኝ። የእርስዎም የፍቅር ስራ እየተጋባ ማለት ነው፣ ወደ ሌሎች እንዳይጨክኑ ማለት ነው። ስራው ምንም አሰልቺና አድካሚም ቢሆንም ግን ፊታቸው ላይ የምታዩ ፈገግታና ፍቅር አዲስ እንግዳ ነው የሚመስሉት። ለእኛ ትንሽ እንግዳ ነበር። አሁን ቅድም የልጆቹ ጩኸት፣ ረብሻ፣ ተው ተው ምናምን ሲሉ ሰላምማ ታጋሽ ያሽ ነው። እና ለእርሶ ግን በቃ ሪፍሬሽን በቃ ማለት ገና አዲስ ጉልበት ነው የሚመስሉት። እና ያ ነገር ውስጥ ሌላ ሰው ጋር ይገባል። እንደው ማህበራዊ ሚዲያውን አጠቃላይ ሚዲያውን እንዴት ነው ይጠቀሙበታል? ወይ ለህዝብ ተደራሽ ነኝ ወይም ሰው ያውቀኛል ብለው ያስባሉ? እውቅና ስሎት እርሶን ከመታወቅ ደረጃ ሳይሆን ማህበሩ ከመታገዝ አንጻር ማለት ነው። አመሰግናለሁ። ጥሩ ነው። ኢንተርቪዎችን ይሰጣሉ፣ ሶሻል ሚዲያዎችን ይጠቀማሉ? አልጠቀምም። እኔ አሁን ይህን የነገርሽኝ አንቺ ነሽ፣ ግን ዋልታዎች መጥተው እንትን ብለውኛል። ግን የዋልታዎች ውጤት ሳየው ደግሞ ቤተሰብ ሆነው ሲመጡ ልጆችን ሲጎበኙ ደስ ብሎኛል። ጥሩ ነው። ስለዚህ ጥሩ ነው። የቤት ስራው እየተሰራ ነው፣ እየተሰራ ነው። ተደራሽነቱን ያምኑበታል። ወደፊት እንግዲህ ቃለመጠይቅ በደንብ እንትኖት ማለት ነው። ቃለመጠይቅ እሺ ይላሉ በደንብ ያለው እንደው ጥያቄ ማለት ነው። ያው ከመልካም ጎኑ አይቶ ለልጆቹ ሲሉ ህዝቡ ጋር ተደራሽ መሆን ነው እንጂ ገብቶኛል። እርሶ ከራሶት አንጻር ራሶትን ከፍ ከፍ ላለማድረግ ምንም አልሰራሁኝም ገና ነኝ ከሚል ከሀምብል ከትህትና አንጻር ነው። ግን ያው ልጆቹን ደግሞ እይታ ውስጥ ሲገቡ መንግስት ጋር ይደርሳል፣ ሌሎች ደጋግ ቅን ልብ ያላቸው ኢትዮጵያውያን ጋር ተደራሽነት ይሆናሉ። እና እንግዲህ በእኛ አቅም ይሄን ያህል ኢንተርቪው ትንሽ ከሰጡን፣ እንግዲህ ትንሽ ደግሞ ዞር ዞር እያለን ሙሉ ፍቅር ውስጥ ምን አለ፣ ምን ምን አገልግሎት አለ የሚሉትን ነገሮች ያሳዩናል። እኒህ አመሰግናለን። በ2009-2000 በሙሉ ፍቅር የልማትና የበጎ አድራጎት ማህበር በ2008 ዓ.ም የህፃናት ማቆያ ስራ በተጀመረበት ወቅት የነበሩ ህፃናት ናቸው ማለት ነው። በየአመቱ አሉ ሲያገለግል ነው እንግዲህ ይሄ ቤት ውስጥ። ኦኬ፣ ህሶስ ቤት እዚህ ነው? እዚህ ነበረ? እዚህ አይደለም። ምንትን ምንድናቸው እናቶችን እንደዚህ ማገኛቸው የነበረ። እነዚህ ደግሞ ከ2009-2010 ትምህርት ቤት የገቡ ይሽ የተመረቁ ናቸው። ኬጂ እንትናችን አይቋረጥም 11 እና 12 ናቸው እነዚህም የተመረቁ
የጋቡና 15 አሁን ደግሞ 2016 ተመርቀዋል ወደ 20 ልጆች አንደኛ ክፍል የጋቡ ተማሪዎች ናቸው እነዚህ ያ አሻንጉሊታችን ሶፍታችን የጥጦ ማስቀመጫ ጽዳቱ ራሱ በጣም ደስ ይላል አባቶች ነገር ያምራሉ አዎ ግድ ነው ግድ ናቸው ዳይፐሩ ቅድም ሲሉ ነበር ዳይፐር ከራሷ ሁሉ ነገር ከራሷ ነው ሲሉ ነበር ዳይፐሩ ራሱ እኮ ቀላል አይደለም በጣም በጣም ከባድ ነው ያሮክስ ቢሮ ነው ሴቶችና ህፃናት ለ33ኛ አመት በዚህም ሰከረው ኦ በ33ኛ አፍሪካ ህፃናት ቀለጣ ታብራ ዋው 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 እዛ ተምስጋና ሰርተፊት ነው እንደው ለቢሮ ነው የሚወለው ኤትቪቲ ኦዊ ይቺዋን አራተኛ ክፍል ሆናለች በጣም ደሞ ዋው ቻንጅ ነው ሙሉ ጊዜ ከኛ ጋር ነው ማለት እዛ የሁለተኛ ደረጃ ትምህርት ቤት ሲገቡ ከአንደኛ ደረጃ ምግብ የማያገኙ ልጆች አሉ። ከአንደኛ ደረጃ ያገኙና እነሱን እንትን ያደረግንላቸው ትምህርት ቤቱን የሰጠ ሴቶች በተለይ በጣም ይቸገራሉ ሴት ወጣት ተማሪዎች። አስፈላጊ ነው ምግብ ሸልተር ስፔሻሊ ሴት ላይ በደንብ አዎ አዎ ሴት በተለይ ችግር ከተፈጠረ በጣም ሀገር ይቀጣል አዎ አያ ነው ወዚህ ኢኮኖሚ ዋልታ ከቡና ቀጥሎ ሳለች እኔ ምግብ ፕሮግራም ሶሳ አራት ኩል ሶሳ ስከጠኝ ታድረሳለ አዎ በቆሎ የእንጂ ቅንጪ ጋር ይሰጣጣነ ምግብ አዎ ማራይት ያለው ምግብ እንዲመገቡ ተመስገን ደሞ የሚገርም ምግብ አለ ወተት ላለው አይ ወተት አላቸው እግዚአብሔር ይመስገን ከአመት እስከ አመት ወተት አላቸው ምንም ቃል ወልድ ነው ወለጂ ካራስ ዋላ ነው የሚቀበሉሽ ባራስነት አይደለም ይሄን ነው መውለዱ እንዳለ ሆኖ ይደለም ትውለድ አራተኛ ክፍል ነች ዴይ ኬር ነበር ቤቲ ማለት ነው አይደል ማይ ስምሽ ማን ነው መቅደስ ማ ስካና ደስ ይላል ምን እናያለን ምን ታያላችሁ እና እዚህ ደግሞ ማኖሪያ መንደር ነው ልብስ ያጥባሉ ወጥ ይሰራሉ ቀጥባሉ ተገናኝተናል አረ ጀግና እናቶች አሉኝ ይያልኩኝ እናት ነው እሺ ታጋሾች ጎበዞች ይሄ ማብሰያ ክፍል ነው ምጣዱ ይሄ ያለ ማብኪያም እንጀራዎችን ይጋገሩት እዚህ ነው እዚህ ነው እንጋገረው ኦኬ መብራት በጣም ያስቸግራል እንጂ እሺ አዎ ቶሎ ቶሎ ይጠፋል አዎ ለዚህ ምግብ የሚበሰለው እዚህ ነው እዚህ ነው የምናበስለው ስለዚህ እዚህ ቁርሳቸውን እዚህ ይበላሉ አዎ ተቁርስ ጀምሩ አዎ ቁርስ ይበላሉ 4 ሰዓት ላይ መክሰስ ይወስዳሉ እሺ ወይ አትክልት ወይ ወተት ምሳ መዳረሻ ምሳ መዳረሻ ከዛ ምሳ ይበላሉ ምሳ ይበላሉ እሺ ቤታቸው ሲሄዱ መክሰስ ይበላሉ ወይ ይጠጣሉ ግድና አስቢ እንግዲህ ይሄን እናቶች ምን ያክል ኑሮ እንደሚኖር አየሽ እንጀራ ተገዝቶ ወይ ምን እስኪ ዳቦ ስንት ነው ዛሬ ያው ወጣቸው ለማሁራቸው ለጤንነታቸው ባለን ነገር እና ዛሬ አንድ ሰው መገብራስ በጣም ከባድ ነው ማለት ነው ለዚህ ልጆች ግን ተበስከን ምግብ እዚ ይበሰላል አገልግሎት ሰጣላችሁ አዎ ኦኬ ብዙ ጊዜ ባይሆንም ያወቀን ሰው ግን ያሰራናል እንዴ ስለዚህ የኢትዮጵያ ቤተሰቦቻችን ከዚህ ማዘዝ ይችላሉ ይችላሉ አገልግል ማንኛውም ምግብ ሲፈልጉ ይችላሉ ደውላችሁ ኦርደር አርጉ እናመሰግናለን ኦርደር አረጋችሁ እዚ አዘዛችሁ ማለት እነዚህ ሁሉ ጻናቶች ባላችሁበት ቦታ በእጅ ስልካችሁ ብቻ በመደወል አገዛችሁ ማለት ነው ስለዚህ በጣም ለጣት ጎበኙ በውጭ ያላችሁ ነዳያንን መመገብት ፈልጉ ለክርስትና ለልደት ለሰርግ ለተለያየ ከዚህ በኋላ የጾምም የፍስክም አይደለም ማግኘት ይችላልላችሁ ስለዚህ በዚህ መልኩ ልታገዟችሁ አመሰግናለሁ በጣም ስለዚህ እናቶች የሚሰሩት ነው ኦኬ እጅ ስራ አሉት ቀደም አይደል እጅ ስራ ቀደም ያለው ቢሮ ውስጥም አንድ ነበር አንዲት እናት በጣም ደስ አለችኝ ይሄ ለእንትን ኮልጌት ወይ መበጠረ ማስቀመጫ እንደዚህ ለበንት ነው የሰራችው ያ ያ ያ
ዋው በጣም አሪፍ ለአትክልት ማስቀመጫ እሺ ይሄ ለዘንቢል ነገር ነው የሰራችው በጣም ያምራል አዎ ቢጫራ አምራለች ለሶፍት የሶፍት ማስቀመጫ ያ በጣም ክሬቲቭ ናቸው ባይዘው የሶፍት ማስቀመጫ ነው ስለሽ በጣም ያምራል እንዴ ጊዜ ባላቻቸው ጊዜ በትክክል ጊዜያቸው የሚሰሩት ማለት ነው በጣም ያምራል ይሄ ስራሱ ማን የሰራው ሆነ ዋጋቸው ኦኬ ያማምራሉ ስለዚህ ከሀገር ውጪ ያላችሁ ሰዎች እናልባት እንደዚህ አይነት የእጅ ስራ ያገራ ትሬነር ፈቃድ ካላችሁ ማዘዝ ይችላሉ ሁሉ ፍቅርን ማለት ነው ይሄ መገበያ ሳህኖቻቸው መጠጫ ጽዳት ደግሞ በቃ ግድ ነው ጽዳት ግድ ነው በጣም ግድ ነው ይሄ ደግሞ እዚህ ጋር ለልጆቹ ምግብ ይበሰልበት ቦታ ነው አይ ይሄ አኔ ምን ወጥ ነው ታዘና ምን ወጥ ነው ይሄ እ ስጋው እድለኞች ናቸው ራ ሄደልሽ ቀዩ ስጋው ወጥ ነው የሚመገቡት ይሄ ታዘና አልጫና ቀይ ይሄ ታዘና አሃ ለልጆቹ ይሄ የኬተሪንግ ነው ማለት ነው ኦኬ ጣም ነው የሚያምረው ያምራል ጀግና እናቶች ናቸው ከወዝ እሺ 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 ይሄ ደግሞ ስቶራችን ስቶር ግን በፊት ሲገባ በጓዳ ሄውል ነገር እንዳለ አይመስልም አስተውቀም ሲገባ ሁሉ ከጀርባ ያለው ነገር እዚህ ነው እናደርገውኛ ምንድነው ዝንጅብል ዝንጅብል አድርቀን ይወቀጣል ኦኬ ግዜ ቆጥባል እነዚህ ውሃ ማጠራቀሚያ በሱ አዎ በሱ ምናምን ይሄ ደግሞ አገልግል ምን መትቋጠሩበት ነው አገልግልበት እንዴት እህት ነች እና አገልግል የሰጠችን እና መሰግናለን በሉልኝ ካየች እሺ ኢንካሬጅ ማደረገችን እሷ ማስገባት ማደረገችላችሁ ቋሚ የሆኑ ነገሮች እነዚህ ከተሟሉ እነሱን ወደ ገንዘብ መቀየር ስለሚችሉ ማለት ነው ሁለት ያለው እንዴ ይስጥ በሚለው ህግ መሰረት እንግዲህ እነዚህ ንቃዎች አላችሁ በጣም አሁን ዘምኗል ብዙ አማራጮች አሉ ግዴታ መተሽ ካሽ ብር መስጠት ብቻ ሳይሆን ስታጂ የረዳሽ ነው መንቀሳቀሻ ቃስ ገጂ የረዳሽ ነው አዎ ብዙ አማራጮች እነሱ ደግሞ በተለያየ አማራጭ ነው የቀረቡት በምግብም በመንም በነዚህ ቃዎችንም በመሸጥ ምናምን ስለሆነ ማንኛውም አማራጭ ማግኘት ይችላሉ ደስታቸውንም ሀዘንም ቀን እዚህ መጣው ማሳለፍ ይችላሉ ይችላሉ ሌላ ቦታ ሄደው እንደሚያበሉት ደስታቸውንም ሀዘናቸውንም እንደሚያጋሩት ማለት ክፍት ነው ይሄው እንግሪሽ የኢታቤት ሰዎቻችን እንዲያለን እዚህ ደርሰናል ማለት ነው በሙሉ ፍቅር ግብ ያለውን ሙሉ ፍቅር እነሱን በተግባር አይተናል ከፊታቸው ከፈገግታቸው ከሙሉ ስታፍ ሰራተኞች ጋር ያለውን ነገር ዞር ብለን አይተናል አሁን ወደ ማለቂያው እየደረስን ነው ማለት ነው እንግዲህ የተከታተላችሁትን መስል ነበር ግን ከመዝጋታችን በፊት እሳቸውን ማግኔት የምትችሉበትን መንገድ አስቀምጠን አሳስበን ነው የምንለያየው ማለት ነው ስለዚህ ወይዘሮ ሙሉ የሚገኙበትን አድራሻ ስልክ ቁጥር ለይታ ቤተሰቦች በመናገር እርሶን ማግኘት የሚፈልግ ሰው ካለ በዚህ አማራጭ እንዲያገኙት ማድረግ እንችላለን ንገሩ እንግናለን አዲስ ከተማ ክፍለ ከተማ ወረዳ 03 አማኒኤል አካባቢ እንገኛለን ስልክ ቁጥር 0913323761 አመሰግናለሁ መልካም እንግዲህ ስለዚህ ማናችሁም ማገዝ የምትፈልጉ እኚህን ብርቅዬ አልተዘመረላቸውን እናት ማግኘት ማበረታታት በሞራልም በገንዘብም በጸሎትም ሊሆን ይችላል ይሄንን ማገበር ማገዝ ትችላላችሁ ቀደም እንዳለው ተለያዩ መንገዶች አሉ ያላችሁን ኬተሪንግዎች በማዘዝ ሊሆን ይችላል አገልግሎት ስለሚሰጡ ቤት ውስጥ የተሰሩ የእጅ ስራዎች አሉ እነሱን ማዘዝ ትችላላችሁ በአካል መምጣት ትችላላችሁ መደወል ትችላላችሁ በእነዚህ ለአማራጮች የሙሉ ፍቅር ፍቅር እናንተም እንድትሰጧቸው ስንል እንደይታ ጥራችን እናስተላልፋለን እንግዲህ የነንም ፍቅር እኛ የነንም ፍቅር እናንተ እንዲጋባባችሁ እንግዲህ ግብዣችን ነው ማለት ነው እስከ ፍጻሜው ድረስ ለተከታተላችሁና መሰግናለን እኔ ሰላም ታፈሰ እንዲሁም ደግሞ ባልደረባ ይራሄል ኃይሉ እስከ ፕሮግራም ፍጻሜው ድረስ አብራራችሁ ነበር በሌላ የኢታ ቲቪ ፕሮግራም እስከምንገናኝ ድረስ መልካም ሁሉ ተመኘን